ጠቅላይ ሚኒስትር አብይ አህመድ የህዝብ ተወካዮች ምክር ቤት አባላት ባነሱላቸው ጥያቄዎች በሰጡት ምላሽ በኢትዮጵያ ያለውን የኑሮ ውድነት ለማቃለል መንግስት በርካታ ስራዎችን እየሰራ መሆኑን አንስተዋል። የዋጋ ንረት የሚጎዳው ድሃውን ማህበረሰብ ነው ያሉት ጠቅላይ ሚኒስትር አብይ ለማህበረሰቡ የቀረበ ልብ ያላቸውን ጭምር ይጎዳል ሲሉ ነው። ለዋጋ ንረቱ ደግሞ የዓለም አቀፍ ጉዳዮች ፈተና ቢሆኑም በሀገር ውስጥ የተከሰቱ ግጭቶች፣ የምርት ፍላጎትና እጥረት እንዲሁም መሰል ጉዳዮች በምክንያትነት አንስተዋል። የምርት እጥረት እና የፍላጎት እድገት አንድ ምክንያት ነው። የንግድ ስርዓት መዛባት ሁለተኛ ምክንያት ነው። ሎጂስቲክስ ምርቱ እያለ ማቅረብ አለመቻላችን መንገዱም ተዋቁም ተጨምሮ ሌላ ምክንያት ነው። ግጭት፣ መፈናቀል ሌላ ምክንያት ነው። የፋይናንስ አጠቃቀም ሌላ ምክንያት ነው። ከዚህ ውጭ ግን በዓለም ደረጃ ያለውን የኢንፍሌሽን ሁኔታ ጊዜ ወስዳችሁ ማየት ይኖርባቸዋል። በኢትዮጵያ ያለው የዋጋ ንረት 30% ደርሷል ያሉት ጠቅላይ ሚኒስቴሩ ህዝቡ ላይ ለድህነት የሚዳርገውንና ከእጅ ወደ አፍ በሆነ ኑሮ የሚፈተኑ ዜጎችን ለመታደግ መንግስት የበጋ ስንዴ ምርት በማስጀመር ድጎማ በማድረግ የኑሮ ውድነቱን ለማቃለል እየሰራ መሆኑን ነው የገለጹትም። ያደረግን ነው የሚለውን ጉዳይ መገንዘብ ጥሩ ነው። አንደኛ ኮሮና መጥቶ መሬት ጦም አይደርስ እንዲህ በጋ ባንል ኖሮ ምን ይውጠን ነበር ብለን ነው ማሰብ ያለብን። የስንዴውን ድል ብዙ ወዳጆቻችን ጎረቤቶቻችን እያሰቃይ ያለው ስንዴ ጉዳይ እኛ በዚያ ደረጃም ባይሆን ፋውንዴሽን ለመጣል ያስቻለን ቀድመን የሰራነው ስራ ነው። ሁለተኛ ድጎማ፣ ይሄ ደሃ ሀገር በድጎማ ምክንያት በጣም እንደበለጸጉ ሀገሮች ነው። ኢትዮጵያ ውስጥ መብራት ይደጎማል። ቺፐስት መብራት ክፍያ ያለው ኢትዮጵያ ውስጥ ነው። የትም ጎረቤት ሀገር አታገኙም እንደዚህ። ኢትዮጵያ ውስጥ ውሃ ይደጎማል። የሚጠጣ ውሃ ይደጎማል። ሰው ቢጠጣ ውሃ ሙሉ አይከፍልም። ኢትዮጵያ ውስጥ ማዳበሪያ ይደጎማል፣ ነዳጅ ይደጎማል፣ በጣም በርካታ ነገር ይደጎማል። የዋጋ ንረቱን በሸማቹ ላይ ያሳደረውን ተጽዕኖ ለማቃለል ዘይትና መሰል ሸቀጦች በፍራንኮ ቫሉታ ከታክስ ነጻ በማድረግ እንዲገቡ ተደርጓል ያሉት ጠቅላይ ሚኒስትር አብይ አህመድ መንግስት በፍራንኮ ቫሉታ ምክንያት 30 ቢሊዮን ብር የሚያገኘውን ታክስ አጥቷል ሲሉም ነው የገለጹትም። በዘንድሮ ፍራንኮ ቫሉታ ፈቅደን ዘይት እንዴ ምናምን እንዲገባ የሆነ ስኳር እንዲገባ ፈቅደን በስድስት ወር ብቻ 30 ቢሊየን ብር ታክስ አጥተናል። በፍራንኮ ቫሉታ ኖርማል የምንሰበስበው አሁን ዋጋ እንዲያረጋጋ ይተው ነው ማለት ነው። በአገሪቱ 1.3 ሚሊዮን የሚጠጉ ተሽከርካሪዎች መኖራቸውን ያወሱት ጠቅላይ ሚኒስቴሩ ሁሉም በመንግስት የነዳጅ ድጎማ እየተንቀሳቀሱ ነው ያሉ ሲሆን ከሚቀጥለው ሐምሌ ወር ጀምሮ ግን በሚደረገው ለውጥ ማህበረሰቡ ለሚጠቀምበት የትራንስፖርት አገልግሎት ብቻ የነዳጅ ድጎማ እንዲያገኝ ይደረጋል ሲሉ ገልጸዋል። ኢትዮጵያ ውስጥ ያለው መኪና ፕላስ ኦር ማይነስ 700 ሺህ ገደማ ነበር። አሁን አሮጌም ቀርቶ ከ1.3 ሚሊዮን በላይ አድጓል፣ ደብል አድጓል። በሪፎርሙ በውሃር ለማብዛኛው የሚሄደው በነዳጅ ነው። ይሄን በአዲሱ ሪፎርም ከሚቀጥለው ሐምሌ ወር ጀምሮ ነዳጅ መንግስት የሚደጉመው ለፐብሊክ ትራንስፖርት ብቻ ያለውን እንጀምራለን። መንግስት ይከፍላል፣ ሀብታም ይከፍላል፣ የሚችል ይከፍላል። እኛ የምንደጉመው በትራንስፖርት የሚሄደውን ዝቅተኛ ገቢ ያለውን ህብረተሰብ ብቻ ይሆናል። እሱ ድጎማን አያስቀርም። ያልተገባ ድጎማን ግን ስለሚቀንስ ያንን ሀብት ሌላ ቦታ ለማዋል እድል እናገኛለን። የኑሮ ውድነቱን ለማቃለል በተለያዩ ቦታዎች 80 የእሁድ ገበያን በማስጀመር ከ31 ዙር በላይ እንደተካሄደ ይህም በሌሎች ከተሞች መስፋፋት ያለበት ነው ያሉት ዶክተር አብይ አህመድ በአዲስ አበባ ብቻ ከ8000 በላይ የድሃ ቤቶችን ማደስ እንደተቻለ ተናግረዋል። በመዲናዋ ብቻ 228,000 ተማሪዎችን በቀን ሁለት ጊዜ እንዲመገቡ እያደረግን ነው ሲሉም ለእንደራሴዎች ምክር ቤት ገልጸዋል። አዲስ አበባ ላይ ብቻ ያለውን ፋክት ላንሳ ለግንዛቤ እንዲሆን። አዲስ አበባ ላይ 628,000 ተማሪ በቀን ሁለት ይመገባለን። ዝቅተኛ ገቢ ያላቸው ሰዎች ልጆቻቸው ከትምህርት እንዳይቋረጡ ያ አይበቃም ብለን በስድስት ማዕከላት ከቆሼ የሚመገቡ በቀን አንዴ የማይመገቡ ሰዎች በነፃ በሰልፍ የሚመገቡበት ስድስት ማዕከላት ገንብተን አዲስ አበባ ውስጥ በነፃ ይመገባሉ ሰዎች። ሄዳችሁ ማየት አለባችሁ። በግለሰብ ደረጃ የነበረውን የዳቦ ምርት ወደ ኢንዱስትሪ የቀየረው የለውጡ መንግስትን ያሉት ጠቅላይ ሚኒስቴሩ በአዲስ አበባ የነበረው በቀን 20,000 የዳቦ አቅርቦት አሁን ላይ 3.4 ሚሊዮን ዳቦ መጋገር የሚያስችል አቅም መድረስ እንደተቻለ ነው ያብራሩት። ዳቦና ፋብሪካን ያገናኘን እኮ እኛ ነን።
ዳቦ አዲስ አበባ ብቻ በጣም በርካታ የሚጋግሩ ተናንሽ ተቋማት መለስተኛ ተቋማት ያሉ ቢሆንም ተደምሮ 20 ምናምን ሺህ ዳቦ ነው የሚጋግሩት በቀን። በጀመርነው ሪፎርም ሸገርና ብርሃን ሸገር በሸክ ማመድ አላሙዲ የተገነባውና ብርሃን በቀዳማዊት እመቤት ኦፊስ የተገነባው ብቻ ከሁለት ሚሊዮን ዳቦ በላይ በቀን ይጋግራሉ። ያል በቃ ብሎ አዲስ አበባ ተጨማሪ 10 መለስተኛ ፋብሪካዎች ገንብቷል። አብዛኛዎቹ ቴስት እያደረጉ ነው። የአዲስ አበባ 10ና እነዛ ሁለቱ ሲጨመሩ 3.4 ሚሊዮን ዳቦ በቀን መጋገር የሚያስላቅም ተፈጥሯል። ይሄ አልነበረም አዲስ አበባ ውስጥ አልነበረም። ይሄ ደሃን ለማገዝ ነው። በቂ ነው አይደለም? 10 ሚሊዮን መግባት አለበት። ትናንሽ ፋብሪካ አብዝተን ስንዴ ምርት አብዝተን ዳቦ ሰው የማይቸገርበትን መንገድ መፍጠር አለብን። ጅማሮ ግን ተስፋ ሰጪ ነው።